በሞረትና ጅሩ ወረዳ ከስንዴ ቀጥሎ የምስር ሰብልን የሚያመርት ሲሆን ይህንን የምስር ሰብል የመደበኛ ተባይ እንደ ክሽክሽ፣ የአፍሪካ ጓይትልና ቆራይትል ይጠቃል። ይህንንም ለመከላከል አርሶ አደሩ የተለያየ ኬሚካሎችን በመጠቀም ይከላከላል። የሚጠቀሙትን ኬሚካልና ለመርጨት የሚያደርገውን ጥንቃቄ ከዚህ እንደሚከተለው ከአርሶ አደሩ ጋር በጋራ እንከታተል። ግብርና ባለሙያው እንደውም ደህና መጣ፣ ያው እየመጣ ነው። ናና መነሻ ሰላም ነው? እንዴት ነው? ሰላም ነው? አለ አለ አለ። እንዴት ነህ? እሺ፣ አሁን የመጣሁት ያው በትላንት በሪፖርት ባደረግከው መሰረት በምስር ላይ የትል ወይም የአፍሪካ ጓይ ትል ተከስቷል የሚል ሪፖርት አድርገህ ነበር። አሁን እዚህ ለመርጨት ፍቃደኛ መሆንን እንደግሬን የመጣሁት። አዎ ፍቃደኛ ነኝ። መድኃኒትን ኬሚካልን ቀይቄ ለመርጨት አርጫጩን ለማሳየት ፍቃደኛ ነኝ። ተግባር ትጀምርልህ። የሚያስፈልጉን ነገሮች ቱታ ያስፈልጋል፣ መነጽር፣ ቦት፣ ጓንት፣ እንደገና የሚያስፈልጉት መድኃኒት፣ ውሃ ያስፈልጋል። እና ደግሞ ሌላ ያው ጥንቃቄን ለራስ ለመከላከል ጥንቃቄ፣ ቱታውን ተቦት ውስጥ አውጥቶ በጥንቃቄ ወደ እንትን እንዳይገባ ጥንቃቄ ያስፈልጋል። እሺ፣ መጀመሪያ ከዚህ ይሄን ብታወጣው ውስጥ ከገባ በዚህ ውስጥ ኬሚካሎቹ ስለሚገቡ ይሄን ታወጣዋለህ። እንደዚህ ነው ይሄማ። አዎ ስተታለሁ። ይሄ ከውጭ ቢሆን ወደ ውስጥ አይገባም። እንዲህ ወደ ውጭ ነበር መሆን ያለበት። ሳስተታለሁ። ሌላ ይሄንንም እንደዚህ መቆለፍ አለብህ። ለነገሩ ይሄንን እንደዚህ እንትን የምትለው ለምን ይመስልሃል? ጤናን ለመከላከል ያው መድኃኒቱ ኃይለኛ ስለሆነ በሰውነት ላይ ጉዳት እንዳያመጣ ጤና ለመጠበቅ ልብሳችንን አመሻይተናል። አሁን ደግሞ ትሉን ለማየት እንሄዳለን። ትሉ የአፍሪካ ጓይትል ነው። የአፍሪካ ጓይትል ባለፈ ስልጠና እንደሰጠነ የአፍሪካ ጓይትል ነው የሚባለው። በእንቱ ነው ያው እናንተ በእርግጥ ትል ነው የምትሉት። ልጅቱ እየፈለጋቸው ነው። እንደውም ሄደን ማየት እንችላለን። ይኸውልህ ትሉ ይሄ ነው። የአፍሪካ ጓይትል ማለት ይሄ ነው። ተቅጠሉ ላይም ፈልገን ማግኘት እንችላለን። እሺ ጥሩ። ይሄ የትክክል ነው፣ የአፍሪካ ጓይትል ነው። የትኛው የእድገት ደረጃ ላይ ነው ከፍተኛ ጉዳት የሚያደርሰው? እነኚህ በጣም ትንንሾች የሆኑት ናቸው። ይሄ ያብጧል፣ ብዙም ጉዳት አያደርስም። ይሄ ነው አሁን ጉዳት ማድረስ ያለበት። ይሄ እያደረሰ እያለ ይሄን ቶሎ አሁን የምንጠቀመው መድኃኒት ስንረጭበት ቶሎ የመጥፋት ባህሪ ያለ ቅጣል ላይ እንግዲህ ይችትልህ ቅጠል ላይ የሚሆኑት ማለት ነው። ጉዳትም የሚያደርሱት እነኚህ ተላይ ቁጭ ስለሚሉ ክብደት ስም ስለሌላቸው ተላይ ስለሚያጠቁ ነው። አዎ ትክክል ነው።
ጥሩ በየትኛው እድገት ደረጃ ቢረጭ ነው ውጤታማ ይሆናል ብላሽ መጣም? በጣም ትንንሽ ሆኖ እንደተፈጠረ ትንንሽ እንደሆነ አደጋውም ቢያንስ ትልልቅ ከሆነ በኋላ ስለ መድኃኒቱም ስለማይጋለው ለዛ ቶሎ መድኃኒቱን ይዘን ወደ መድኃኒቱ አደብላለቅና አላሳይ አሁን ይሄን ኬሚካሉን አደብላለቁን አቀያበጣበጡን ይሄው እና ያለን እና ያሳያለሁ። እቺ አሁን ምን ተቀማ መድኃኒት እቺ ካራፊ ነው የምትባለው። እሺ ምን ተቀማት ለአንድ ሄክታር ነው 300 ሚሊ ሊትር ማለት ነው ለሄክታር። የውሃ መጠኑ ይሄ በዚህ እኛ ለሄክታር ምን ተቀመው በዚህ 10 መርጫ ነው። ጥሩ በዚህ 10 መርጫ ይሄ 20 ሊትር እንትን ይሄ በዚህ 10 ለሄክታር 10 በዚህ ማለት ነው። አዎ ባለ 20 ሊትር ከሆነ በዚህ 10 ነው። እሺ ጥሩ በዚህ 10 ይሄ 200 ሊትር ውሃ ለሄክታር ማለት ነው። አዎ ጥሩ። እሺ አሁን ግማሽ ውሃ እየመጥቻለሁ ግማሽ ውሃ አርጌ መድኃኒቴን ይሄው ልበጣብጥ ነው ይሄው እና ያለን መጀመሪያ ግማሽ ውሃ አርጋለሁ ኬሚካሉን ካረክ በኋላ ነው ግማሽ ውሃ መታረግ። አዎ አሁን ነው አደራረጉም በዚች 30 ላይ 30 ሲሲ ማለት ነው። አዎ 30 ሲሲ ወይም እናንተ ምት በቃ የምትለኩበት ካለ በዛ በ30 ማለት ይችላል። አረግን አሁን እዚህ ጋር 10 ሊትር 10 ሊትር ነው የምታረገው። አዎ እሺ ጨረሰ። እንግዲህ የሚያስፈልገን እንትን እናፈናለን መጀመሪያ እንከርናለን። አዎ ይከደን መጀመሪያ እንከርናለን ከደንን በኋላ እናተዋጣት ይሁን ችግር የለም ከዛ እናዝላለን ሸርብ እናስራችን መጀመሪያ እዚሁ ላይ ብታወዘ ይሄው ደግሞ እየሰራሁ ያለሁት እየበጠበቅኩ ነው። ይሄን ከበጠበቅኩ በኋላ እንዲ ውሃድ ማለት ነው። አዎ ይሄን ኬሚካልና ውሃ እንዲቀየጥ ማለት ነው። ይሄን ታረግም በኋላ አሁን ይሄን እንዲ የበጠበጥ ነው በጥብጠን ጨረስን እንዲ ምን በጠብጠው በእጃችንን ላለመንካት ጥንቃቄ ለመፍጠር ነው። አሁን ጨረስን አሁን መክደን ያለብን ተከደን በኋላ ሸርቤና ፍንጨ ላይ አሰርኩ ለሰርልህ። አዎ ይሄ በአካባቢው መጠቀም ትችላለህ በተለያየ እንትን። አዎ አሁን አዘልኩ አሳዝለኛ ካዘልኩ በኋላ ወደ ርጭቱ እቺ የመርጫ ጫፏ ሁለት አይነት ነው። ይሄ ለጸረ አረምና ለጸረ ተባይ ነው። አሁን ይሄ ኮን ይባላል ለጸረ ተባይ ክብ መሆን አለበት ሲወርድ እንደዚህ ክብ ማውረድ አለበት። ጥሩ ነው። አሁን ያው በዚህ አይነት መንገድ ነው ለጸረ ተባይ የሚረጨው። እሺ ከዚህ 5 ሜትር ለክተን እንጀምራለን። የንፋሱን አቅጣጫ ተከትለን ነው ርጭት የምናካሄደው። ጥሩ ነው። አሁን
በአብዛኛው አርሶ አደሩ የመጀመሪያውን መስመር ተከትሎ እየረጨ ሄዶ ሲመለስም እየረጨ ነው የሚመጣው። ይሄ ግን መሆን የለበትም። ሲመለስ ሳይረጭ ተመልሶ በሁለተኛው መስመር ላይ ነው እየረጨ መሄድ ያለበት። ይሄን ከረጨም በኋላ ከብትም ሰውም እስከ 3 ቀን መንጣት የለበትም። ጥንቃቄ መወሰን አለበት። ከዚህ በኋላ እሺ እንግዲህ አሁን ይኸው እንትን ብለናል። እንተናች ረይተን ስንጨርስ የንብረታችንን እናጥባለን። ለሌላ እንትን እንዳያበላሽ መርጫውን እናጥባላችሁ? አዎ እናጥባለን። ከዛ እቃዎቹን በተባለቁ ጊዜ ጉድጓድ ቆፍረን ቀብራለን። የኬሚካል ቀውን ያመጣችሁበትን እናጥባለን። ጉድጓድን ተመላችሁ ትቀብራላችሁ? አዎ። እሺ በልሽ ቻው። እሺ ቻው። እሺ ጥሩ። እንዳያችሁት ያው በምስር ላይ የተከሰተ ተባይ ወይም የአፍሪካ ጓይትል እስካሁን እየተረጨ ነበር። መጀመሪያ ግን መደረግ ያለበት አንደኛ እንትኑ መርጫ መሳሪያው በደንብ መታጠብ አለበት። ሁለተኛ ትጥቅ ማሟላት አለባችሁ አርሶ አደሩ። ትጥቅ የሚባለው እንደ ጓንት፣ ቱታ፣ ቦት፣ መነጽር ከሌለ በአካባቢ በሚገኘው እንትማል መከለል አለባቸው በአፋቸው በአፍንጫቸው እንዳይገባ። ሶስተኛ ድብልቁን በተመለከተ ነው የኬሚካሎቹ ውህደት። ኬሚካሉ መጀመሪያ ላይ በማንኛውም እቃ ላይ ታግ ላይ በሄክታር ምን ያህል ኬሚካል እንደሚጠቀሙ ያስቀምጣል። ሁለተኛ ውሃውም በሄክታር ምን ያህል ውሃ መጠቀም እንዳለበት፣ አብዛኛው ከሁለት መቶ እስከ 300 ሊትር ውሃ ነው በሄክታር የሚለው። እኛ 200 ሊትር መጠቀም አለብን ብለን መያዝ አለብን። ለአንድ መርጫ ምን ያህል ለሄክታሩ ምን ያህል መርጫ መጠቀም እንዳለባቸው መወሰን አለባቸው። እዚያ ላይ ያለውን ባለሙያው ሰርቶ ካልኩሌት አድርጎ መስጠት አለበት ለአርሶ አደሩ። ሌላው ምንድነው የመርጫ ሰዓት ጠዋት ወይም ማታ መሆን አለበት። ሌላው ምንድነው የንፋስ አቅጣጫ መከተል አለብን። ይህን ሁሉ ካደረግን በኋላ እርጭቱን እንትን ታጠናቀቅን በኋላ የመጣበትን ኬሚካል መቅበር አለብን። በመጀመሪያ ላስተላልፈው የምፈልገው መልእክት እንደ ባለሙያ አርሶ አደሩ ኬሚካል በሚረጭበት ጊዜ መጀመሪያ ለጤናው ቅድሚያ መስጠት አለበት። ቅድም የተባሉትን ትጥቆች ሳያደርግ ምንም አይነት ኬሚካል መርጨት እንደሌለበት ነው የማስተላልፈው። ከባለሙያ ምክር ውጭም መጠቀም ማንኛውንም ኬሚካል ከባለሙያ ምክር ውጭ መጠቀም የለበትም የሚል አጠር ያለ መልእክት አስተላልፋለሁ። አመሰግናለሁ።